ጥበብ ወርቅዬ ሊታረም ይገባል የሚለው ረስ ነግረን ነበርና እስቲ ወደሱ እንይጥሩ። አዎ ጥበብ ወርቅዬ ሊታረም ይገባል። ሰሞኑን በተለያዩ ማህበራዊ ሚዲያዎች ታምራት ደስታን በተመለከተ ብዙ ነገሮች እየተባሉ ነው። አዝነናል። ጥበብ ወርቅዬ ታምራት ደስታ ከመሞቱ 3 ሳምንት በፊት አብረን የጸለይነው የአንድ ሰዓት ተኩል የንስሐ ጸሎት አለ ቀርጬዋለሁ በቅርቡ እለቀዋለሁ ይላል ነው። በርግጠኝነት አይታችሁታል? ከመሞቱ ሳምንት በፊት አዎ። እኔም ዛሬ ያየሁት ነበር የመረጃና ብዙዎችም አይተውታል ብዬ ገምታለሁ። እንግዲህ ምን ያህል ለጥበብ ወርቅዬ ደውዬለት ነበር ተመሳሳይ ነገር ነው የነገረኝ። ለኔ ያለኝ ነው አሁን ፌስቡክ ላይ የለቀቀው። ምናልባት እሱ ላይሆን ይችላል ወይም የነገራቸው ሰዎች ሊሆን ይችላል የለቀቁት። አብረው ጸልየዋል ብዬ አምናለሁ። እሺ ጥበቡ እንደሚለው የኢየሱስ ድምጽ ረፍት ይሰጣል፣ እቻለም ከንቱናት አስጠልታኛለች፣ ኢየሱስ ይሻለኛል ይያለ አልቅሷል አቃስቷል ነው የሚለው። ግን ስህተት ነው ባይነኝ ነኝ። እሺ እንዴ በርግጠኝነት የምናገረው በገርጂ ማርያም ቤተክርስቲያን ታላቁን የአብይ ጾም አስቀድሷል። አዎ እኔ ማረሰው በርግጠኝነት 200% ነው ባጋጣሚ ማረሰው። ታስታውስ እንደሆነ ቄሶቹ እኔ ነበር ይጃቸው የመጣውትኝ በለታምራት ደስታ ቤት እና በሰዓቱ አንዱ ቄስ ያለክስ ነበር ከማለት ማለት ነውና በጣም ታውቃለህ ምናምን ስለው እዚህ ነበር ከኛ ጋር። አዎ ምስክርም ያስፈልጉ ሱባይ ነበር። አዎ ታምራት እንደዛ አይነት ሰው አይደለም ሲለኝ ነበርና ምስክርም ያስፈልጉ። ታምራት ደስታ የሞተው ሚያዚያ 10 ነው። ከሚያዚያ 10 3 ሳምንት ቀደም ብሎ በርግጠኝነት መቁጠር ትችላላችሁ ታላቁ አብይ ጾም ነበር። በምን ሂሳብ ነው ጥበቡ የጋር የሚሄደው? አዎ ሱባይ ውስጥ ነበር። በጣም በጣም የተጋነነ ውሸት ነው። እሺ ይሄን እርግጠኛ ሆኜ መናገር እችላለሁ። ሱባኤ ነበር ያስቀድስ ነበር። ታሜ ጓደኛችን ነው። እያንዳንዱ ነገር ሲጀምርና ካለ በዛ ሰዓት ኦፍ ኮርስ ሰዎችን አያገኝም። ጓደኞቹንም መርጦ ነው የሚያገኘው። አያገኝም ምክንያቱም ሱባኤ ነው የሚገባው። ምናልባትም ይሄኛውን አመት ይመስለኛል ማርያም ቤተክርስቲያን ያሳለፈው እንጂ ከዚህ በፊት የነበሩትን ጾሞች በጠቅላላ ገዳም ነው የሚሄደው። ታምራትን አታገኘው። ገዳም ገብቶ ሱባኤ ገብቶ ሁሉ ነገር ጨርሶ ነው የሚወጣው። በርግጠኝነትም አሁን ታላቁን የአብይ ጾም በማርያም ቤተክርስቲያን ነው ያሳለፈው። ስለዚህ ከጠበቡ ጋር ይገናኛል ብዬ አላምንም እርግጠኛም ነኝ። ስለዚህ ከየት መጥቶ ምናልባት ጊዜውን አላስታውስም በግምት ከሶስት ወይም ከአራት አመት በፊት ጥበቡ ሙዚቃ ሊያቆም አካባቢ የዛኔ አንዳንድ ብዥታዎች ነበሩ። አንዳንድ ግራ የሚያጋቡ ስሜቶች ነበሩ። ወዲያውኑ ተጠምቆ ገዳም እንደነበር በእርግጠኝነት መናገር እችላለሁ። ኦኬ ታሜ ላይ ማለት አዎ። ስለዚህ ጥበቡ ወርቅዬ ታረም ለማለት ነው። ካልሆነ በታምራት ወዳጆች ውስጥ ጥሩ ነገር አይፈጥርም። ለልጆቹ ለቤተሰቦቹ ለጓደኞቹ ክብር ታረም ለማለት እንወዳለን። በጣም ትልቅ ስህተት ነው። አሁን በየፌስቡኩ በየማህበራዊ ሚዲያውን ተበትኗል። ሙቶ ቃሽ ይላል እኮ አይደል አበሻ። አንድ የሞተን ሰው በቃ መርሳት ነው ያለበት ትልቅ ነገር። ቢያንስ የተሻለ አሪፍ ይሰራው ነበር። ሌሎችን አስተምርበታለሁ ብሎ ነው ሊጠቀመው የሚችለው። ከዚህ በፊትም ስደውልለት ያወራኝ ይሄንን ነው። ግን እሱን ስብዕና መንካት ይሆናል። አዎ የሰው ስብዕና መንካት በሚሆነው የጓደኛችንን ክብር ደግሞ ከምንም በላይ እንፈልጋለን። ስለዚህ ጥበብ ወርቅዬ ሊታረም ይገባል። በየሚዲያው የተነዛው ግን 200% ሐሰት ነው ብዬ ማረጋገጥ ይችላል። አዎ አንዳንዴ የምንደመድምባቸው ነገሮች በጣም ትክክል የማይሆኑበት አጋጣሚ ይኖራል። አሁን እንደዚህ ፌስቡክ እነዚህ በእጃችን ልንጠቀም ሁሉንም ጋዜጠኛ ያደረጉ ነገሮች አሉና ምናልባት ጥበብ ወርቅዬ ደግሞ ቢጽፍ ታማኝ ይሆናል በብዙ ሰዎች ገብቶሃል። ተከታዮችም አሉት። ግን አሁን እያልን ያለ ነው እኛ ጥበብ ወርቅዬ ዋሽቷል ሳይሆን ታረም ነው እያልን ያለ ነው። አዎ ስለዚህ አሁን ለምሳሌ ማህበራዊ ሚዲያዎች ላይ አዎ ፌስቡክ ላይም የተበተነው ነገር ጥበቡ ወርቅዬ ነግሮኛል እያሉ ነው የሚለጥፉት። እነሱ ደግሞ ውሸት ናቸው በያለም ነው። ምክንያቱም በርግጠኝነት ነግሯቸው ሊሆን ይችላል። ለኔም ያለኝ ይሄንን ስለሆነ ማለት ነው። ለኔም ያለኝ ይሄንን ነው። ለነሱም ነግሯቸው ሊሆን ይችላል። ይሄን ኖሬ ያባዙት ገባ አይደለ? ስለዚህ አሁን ምናልባት በጥበቡ ወርቅዬ ስም ተጻፈ ብንል ምናልባት ሊያጠራጥር ይችላል። ምክንያቱም ማህበራዊ ሚዲያን እንደፈለክ ነው የምትጠቀመው። ግን ለኔም ያለኝን ነው እዛ ላይ ያየሁት። ገብቷል። አዘጋጅቻለሁ። በእርግጠኝነት በቅርቡ በመቅረጸ ድምጽ ያስቀረውት ድምጽ አለ። በእርግጠኝነት እያለቀሰ እየጮኸ ኢየሱስ ድምጽ የኢየሱስ ድምጽ ይሰማኛል፣ እቻለም ከንቱናት አስጠልታኛለች እያለ ቀድቻለሁ ነው ያለኝ ለኔ። ስለዚህ ለኔ ያለኝ ነው ፌስቡክ ላይ የወጣው ማለት ነው። ስለዚህ ለሌሎችም ሰዎች ብሏቸዋል። ምናልባት ለማስተማርነት ተጠቅሞበት ሊሆን ይችላል። ግን ያ ስህተት ነው፣ ሐሰት ነው። አዎ ታሜ እኮ በዚህ ደረጃ ላይ እኮ ማለት እንደዚህ አሁን እንደዚህ አግነነ ብዙ መጥፎ ነገሮችን ይሰራሉ ለምጠራው ልጅ አይደለም ሲጀመር ማለት ለማስተማር እንኳን ቢሆን ማለት ጊዜውንም ማስተካከል ተገቢ ነው። ጊዜውን ስታስተካክለው በእርግጠኝነት ከሚያዚያ 10 ሁላችንም እንስማማበታለን አይደል? ሚያዚያ 10 እንደሞተ ከሚያዚያ 10 3 ሳምንት ቀደም ሲል ያለው ምንድነው ታላቁ የአብይ ጾም። አብይ ጾምን ቅዳሴ ላይ ነበረ። አዎ በደንብ
ብቻውን ደግሞ አልነበረም ኃይሌፓም አብሮት ያስቀድስ ነበር። ስለዚህ በየትኛው መንገድ ነው ጥበብ ወርቅዬ ጋር ሄዶ ስለ ኢየሱስ ክርስቶስ የተናገረው ነው? ምናልባት አንዳንድ ነገሮችን ለማስተማር መንፈልግበት ሰዓት አጠር የምታረግበት ነገር አለ፣ ጊዜዎችን ማለት ነው። ሌላ ጊዜ እንደው ተገናኝቶ አሁን ቀደም ያልከኝ አለ ከአራት ዓመት በፊት ምናምን እንደዚህ ያልከው ነገር አለ። ምናልባት በዛ አጋጣሚ አግኝቶት ከሆነ ኢቨን ቢያንስ ጊዜውን ቁልጭ አድርጎ ቢያሳይ። ደግሞ ድምፅ መቅረጫ በድምፅ የቀረስከው እርግጠኛ ነኝ ቀኑን ተፈራርሞ አይደለም የሚያወሩት፣ ቢያወሩ እንኳን ማለት ነው። ይሄ ትክክለኛ መረጃ ሊሆንለትም አይችልም። ግን እንደው ሙቶ ቃሽ ባንሆንና ቢያርፍበት ጥሩ ነው ልጁ። እኔ በተለይ ጥበብ ወርቅዬን በጣም ነው የማከብረው፣ በጣም ነው የምወደው። ትልቅ ቦታ አለኝ። ኦፍኮርስ የእሱ መንገድ አሁን የተለየ መንገድ ነው። ሙዚቃ ውስጥ በነበረ ሰዓት ላይ ትልቅ ቦታ ነው ያለኝ። ገብቷል? ያንን ክብር እንዳያጣው ነው። ቤተሰቦቹንም እያስከፋቸው ስለሆነ ሊታረም ይገባል። ብዙዎቹ ናቸው እየተቀባበሉት ያለውና እውነታውን ማወቅ ተገቢ ነው። ዝም ብሎም አንዳንዴ አንድ ሰው የለጠፈውን ነገር ይዞ ማባዛትም አሪፍ አይደለም። ተደጋጋሚ ጥያቄ ስለመጣ ነው ይህንን ያነሳ ነው። ማረጋገጫው እጃችን ላይ አለ። ስለዚህ እንደዚህ አይነት ነገሮች ተደጋግመው ሲወሩ እውነት ሊመስል ይችላል። በፍጹም አዎ፣ መቶ ውሸት አንድ እውነት ይሆናል። ልክ እንደዛ እንደማለት ነው። ለአሁኑም ለምን ወሬያችን አሳርፈ ነው። በታምራት ዙሪያ በጣም በርካታ ሙዚቃዎች እየተሰሩ ነው። ከዚህ ቀደም መስፍን በቀለ ለወንድሙ ለጓደኛው ቆንጆ ሙዚቃ ሰርቶለት ነበረ። እንዲሁም ኤርሚያስ የተባለ ከካናዳ ጎበዝ ድምፃዊ ነው፣ እሱም ቆንጆ አድርጎ ሰርቶለታል። አንደኛው ደግሞ ጃኪ ጎሲ ነው። ጃኪ ጎሲም ቆንጆ አድርጎ ነው የሰራለት ለታምራት። በሰዓቱ የተሰማውን ስሜት ዘፍኖታል። በተወሰነ መልኩ አስደምጣችሁ እንመለስና ወደ ቀሩ ወሬዎች እናመራለን። ወዝወዝ አዲስ ላይ ነው የምትገኙት። ምንም ማድረግ አይቻልም። 468 ጠጠር በባልቴቷ ውስጥ ተገኘ። ያስደነግጣል። በማዕከላዊ ቻይና የምትኖረው የ58 ዓመቷ ባልቴት ከሰሞኑ መነጋገሪያ ሆናለች። ቼን ትባላለች። ቼን በጠናታማ ሆስፒታል ገባች። በተደረገላት ቀዶ ጥገና ያልተለመደ ነገር ወጣ። ጣጣ 468 ወይም አንድ ጎድጓዳ ሳህን ሙሉ የሐሞት ጠጠር አስደናቂ ተብሏል። ቼን ከዛሬ 17 ዓመት በፊት የሐሞት ጠጠር እንዳለባት የተነገራት ሲሆን በወቅቱ በቀዶ ጥገና እንዲወጣላት ፈቃደኛ ባለመሆኗ ለከፍተኛ ስቃይ ተዳርጋ ነበረ። በሕክምና ብዛት ያለው ጠጠር አልታየም ተብሏል። በዚህ አይነት ሁለት አይነት ሚክስድ አለ። የመጀመሪያው የሐሞት ጠጠር ላይ የሚቀመጠው አንድ ጮማ የሚመስለው ነው፣ ሁለተኛ ጠጠር ነው። ሶስተኛው ደግሞ ሚክስድ የሆኑ ናቸው። ሐሞቱ ጮማውንና ድንጋዩን የሚይዘው ማለት ነው። የእሷ ጠጠር ብቻ ነው። ያ ደግሞ በጣም ከባድ ነው። ብዙ ጊዜ ማለት ነው ደግሞ ብዛት የኮሌስትሮል ጥርቅም ነው። ሂደቱ ያስደነገጣቸው ዶክተሮች በጣም አስደናቂ ብለውታል። 468 ቁጥር ያለው የሐሞት ጠጠር። እስከዛ ሰዓት ግን ምንም አይነት ህመምም ሆነ አንዳንድ ነገር ማለት ጤናዋ ራሱ እንደዛ ሆነ። ከዛሬ 17 ዓመት በፊት ወደ ህክምና ሄዳ የሐሞት ጠጠር አለብሽ ተብላ ነበረ። በዛሃቱ ቀዶ ጥገና ለማድረግ ፈቃደኛ አልነበረችም። ከዛ በጠናታማ ነው አሁን ሆስፒታል የገባችው። 17 ዓመት በፊት አሁን 480 ይሄኔ ሁለትም ሶስትም ሊሆን ይችል ነበር። ደግሞ እንደዚህ አይነት ነገሮች በጣም መጥፎ ድንገት ነው። በጣም በጠናታማ ሆስፒታል ገባች። ከዛ በኋላ ቀዶ ጥገና ሲደረግላት 468 ወይም አንድ ጎድጓዳ ሳህን ሙሉ የሐሞት ጠጠር የተገኘባት። እድለኛ ናት ልንላት እንችላለን። በመትረፏ እንጂ ስጠጠራላት ኦፓል አይደል ያገኘችው። እሺ ወዝወዝ አዲስ ላይ ነው የምትገኙት አድማጮቻችን። ወሬያችን አሁንም ይቀጥላል። በያላችሁበት ዘና ፈታ ወዝወዝ እያላችሁ አሪፍ ቀን ከኛ ጋር እያሳለፋችሁ እንደሆነ እምነታችን ነው። ትንሽ ፈታ እናርጋቸው። ትናንት የሰማሁት ሰሞኑን በቲቪ ስለ ጀሶ እንጀራ ሙዝ ከቂቤ ጋር ሲቀየጥ፣ በርበሬ ከሸክላ ጋር ሲዋሃድ የተለያዩ ነገሮች እየታዩ ነበረ። አንድ እናት አይቶ ምን ቢሉ ጥሩ ደግሞ አይ የኢትዮጵያ ሕዝብ የዓለም ዋንጫ ብቻ ነው ያልበላው። የእውነት እኮ ጀሶን ምኑንም በልተን በበላን ዋንጫ ሸክላውንም በልተናል፣ ሙዝ በቂቤውንም በልተናል፣ ጀሶንም በልተናል፣ የዓለም ዋንጫ ብቻ ነው ያልበላን አሉ። ማለት እንደ አንዳንዴ እንደዚህ ይቀልዳሉ። ሕዝብ ምንም የሚባል የለም እና በጣም ይገርመኛል። ሬጌዜት የሚባል አለ ታውቃለህ? ሬጌዜት የሚባል በግ ነው የሚረገጠው እንጣጥንጣጥ ስለሚሉ ሬጌ። ከዛ እሱን በልተህ በዛ ላይ የጀንሶ እንጀራ በልተህበት የሸክላ በርበሬ ተጨምሮበት
ምን አይነት ፍጡር ልትሆን እንደምትችል በጣም ከባድ ወለታቸው ነው። ኢትዮጵያ ዘ ያለ ማንጫ ብቻ ነው ያልበላው። ብዙ ነገር ተቀየረ። በዛ ላይ አንተም ወይ ማሙሽ ዘይት የሚባለው አለ ታቋለሽ? ጧት ጧት ፀሐይ ይሞቃልና ማሙሽ ነው የሚሉት ዘይቱን በጎን። እናንተም በቃ የሆነ ሰዓት ላይ ጧት መሞቅ አለበት ይጣበቃል ይረጋል አይደለም? ማሙሽን ካነሳ አይቀር አንዱ ማሙሽ ውሃ ይጠጣል? አዎ በደንብ ይጠጣል። እኮ ለምን ይጠጣል? ስለማይበላ ቢልስጮች ማሙሽን ካነሳ አይ ማሙሽ ስለማይበላ። እሺ ወደ ወሮቻችን እንመለስ። ነው አንዲት የ22 አመት ወጣት አሲድ ተደፋባት። እንቀጥል። አዎ በጣም ነው የምታሳዝነው። ወጣት ናት። ከዚህ በፊት ምናልባት የምታስታውስ ከሆነ ካሚላት አዎ ታሳ 28/1999 ምሽት ነበር አሲድ ተደፋባት። አነጋጋሪ ሆኖ ነበር። ተጎድታ ነበር። ሴቶች ላይ የሚደርሰው ጥቃት ይቁም እየተባለ ቢዘመርም አሁንም ቀጥሏል። እንግዲህ ካሚላት ላይ የደረሰው ነገር በተመሳሳይ ሜላት ላይም ደርሷል። አዎ ሜላት ተሰማ ትባላለች። 22 አመቷ ነው። ወጣት ናት። የአራት አመት ሴት ልጅ አለቻት። ከባለቤቷ ጋር ነው እንግዲህ ሻይ ቡና ለመጠጣት በወጡበት ሰዓት አሲድ የተደፋባት። እጅግ በጣም ተሳዝናለች። ከፍተኛ ጉዳት ደርሶባታል። ለምሳሌ የቀኝ ጆሯ የማዳመጥ አቅሙ በጣም ቀንሷል። ጡቶቿ ላይ ከፍተኛ ችግር አጋጥሟታል። ህመም ይሰማታል። ፊቷ ተበላሽቷል። ኦልሬዲ ፊቷ ተበላሽቷል። ፊቷ በዚህ በቀኝ ጎን ነው ያለው። ጸጉሯም ጀምሮ ማለት ነው ወደታች በአጋጣሚ አይቼው ነበር። በጣም ነው እንዳየው አንተ ምስሉ ላይ በጣም አንዳንዴ አለ አይደል ሰውን በለመድከው ነገር ነው ልታየው የምችለው። ከዛ ውጭ ሲሆን ይከብዳል። እና ለማንኛውም አባቷን አውርተናቸው ነበር። እሱን ሰምተን እንመለስ። በጣም ነው የሚያሳዝነው። አባቷ ስቅስቅ ብለው እያለቀሱ ነው እንግዲህ ለወዝወዝ አዲስ የተናገሩት። በጣም አሳዛኝ ነው። በጣም ወጣት ናት። ገና ብዙ የሚጠበቅባት ልጅ ናት። 22 ዓመቷ ነው። ሜላት ትባላለች። እንግዲህ የካሚላት እጣ ደርሶባታል። በጣም ታሳዝናለች። አባቷ የነገሩንን እስቲ አድምጠን እንመለሳለን። ሻይ ቡና ንበል ብሎ ባለቤቷ ከወጡ በኋላ ትንሽ ቆይቶ እሱም ልብስ ላምጣልሽ ምናምን ብሎ ነበር ብርድ ብርድ አለኝ ስትል፣ ከዛም በኋላ ልብስ ዞላት መጣ። ትንሽ ቆይታ ደግሞ ያው ደብሮናል ንግባ ወደ ቤት ስትል ያለችው ካሉ በኋላ በላዳ እንሂድ አለችው። በላዳ እየሄዱ እያለ ትንሽ መንገድ ሲቀራቸው ወደ ቤት ሊገቡ ሲሉ ወራጅ አለ አለ እሱ። ሲወርዱ ልጁ ቁሟል አለች። ፊት ለፊቱ ጋር ቁሟል። በጥቁር ፌስታል ነገር ይዞ ነው። ይሄ ልጅ ቀፈፈኝ ምንድነው የቆመው እያለችው ነበር ለባለቤቷ። ፊቷን ዞራረ ቀፈፈኝ ይሄ ልጅ ምንድን ምን እያደረገ ነው እኛን ቆሞ የሚመለከተን የሚያየን ብላ እየተነጋገሩ ነበር። ከባሏ ጋርም የሆነ ጭቅጭቅ ነገር ነበረባቸው። ዞር ፊቷን ትንሽ ወደ ባለቤቷ ዞር እንዳለች እንዳለ ጨመረባት። ከዛ ራሷን አታውቅም። በጣም ተጎድታለች። አይኗ፣ ጆሮዋ፣ ጠቅላላ ሰውነቷ በሙሉ ነው። ፊቷ ያው ትንሽ አንድ አይኗ ግራ አይኗ ነው እንጂ እንዳለ በቃ አንድ አይኗም የለም። በጣም ጉዳት ላይ ነው ያለችው። አሁን ስሜቱ በጣም የከበደ ነው። አናቴን ትላለች። ጭንቅላቷን፣ ሰውነቷን፣ ጠቅላላ ጥርሷን፣ ጆሮ ይጮኋል እያለች በጣም ጉዳት ላይ ነው ያለችው። ያው ስራ ለምሰር ያለሽ መስተንግዶ ስትሰራ ስለነበረ እሱን ስራ ማቆም አለብሽ እያለ ይጨቃጨቁ ነበረ። አይስማሙም ነበር በሱ። ሴት ልጅ አለቻቸው 4 አመት ከምናምኗ ነው። እንደውም 4 አመት ከ8 ወር ምናምን ይሆናታል። ልጅቷም እየተማረች ነው። ልጅቷንም እያስተማረች ያለችው እሷ ናት ነበር። እሷም እየተማረች ነበር ኮሌጅ እየከፈለች ቀን ቀን ያን መስተንግዶውን እየሰራች ማለት ነው። እሷ ተጎድታ ነው ያለች። አሁንም መነጋገርም መብላትም ብዙ አችልም። አቅሟም ያው እየደከመ ነው የመጣው። ሁሉ ነገሩ ጉዳት ላይ ነው ያለች። የኢትዮጵያ ሕዝብ ያው ይህን እንግዲህ ሁሌ ለሁሉም ነገር ደራሽ ነው። ያው ይድረስልን ነው የምንለው።